ሰላም ጠና ስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ተበልቶ የማይጠገብ ምርጥ መኮረኒ በቺዝ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። መኮረኒ በቺዝን ለመስራት የተጠቀምኩት መኮረኒ 2 አይነት ቺዝ 2 ኩባያ ወተት ሩብ ኩባያ ወይም 4 የሾርባ ማንኪያ ቀቤ 2 የሾርባ ማንኪያ ዱቄት ለማንኛውም አይነት የዳቦ ዱቄት መጠቀም ትችላላችሁ 1 ሻይ ማንኪያ የነጭ ሽንኩርት ዱቄት 1 ሻይ ማንኪያ ቆንዶ በርበሬና ጨው ናቸው በድስት ውስጥ ለመኮረኒው መቀቀያ 6 ኩባያ ውሃ ጥጃለሁ ትንሽ ዘይት አስገባና አፈላዋለሁ ውሃው ሊፈላ ደርሷል ትንሽ ጨውና መኮረኒውን አስገባና ቀቅለዋለሁ መኮረኒውን በደንብ ማብሰል አስፈልገንም ገና ኦቨን ከቺዙ ጋር ስለምናስገባው ለጥርስ ያዝ ሲያደርግ አውጥተን አጥልለን እናስቀምጣዋለን ድስት ውስጥ ሩቡን ኩባያ ቅቤ አድርግና አቀልጣዋለሁ በገበታም ቅቤ መስራት ትችላላችሁ እኔ ጨው የሌለው ቅቤ ነው የተጠቀምኩት ቅቤው ቀልጦልኛል ካዘጋጀሁት ዱቄት 2 የሾርባ ማንኪያ አስገባና በመጀመሪያ ከቅቤው ጋር እሽት አድርጌ እንደማገንፋት ነገር አደርጋለሁ ሁለት ኩባያውን ወተት ጠብ ያደረኩ ወደ ክሬምነት ተቀይሮ ብስል እስኪልልኝ ድረስ እያማሰልኩና እያዋሃድኩ አበስለዋለሁ ወተቱን ስናደርግ ሊጓጉል ይችላል እግል ወተቱ የሞቀልን እኛም ቶሎ ቶሎ እያማሰልነው ስንሄድ አጓጓለው ወደ ክሬምነት እየተቀየረና እየበሰለ ውፍር ይለልናል ጨው ቆንዶ በርበሬና ዱቄቱን ነጭ ሽንኩርት አስገባና አበስለዋለሁ ቺዙን አነሳነስ አድርጌ ፈቅፈቅ ያዘጋጀቻለሁ ቺዙን አስገባዋለሁ ቺዙ ቀልጦ ከክሬሙ ጋር በደንብ ተዋህዶልኛል ቀቅ ያዘጋጀሁት መኮረኒ አስገባና አቀላቅላቸዋለሁ አቀላቅ ያዘጋጀሁት መኮረኒ ገለብጥና ኦቨን አስገብቻ አበስለዋለሁ አቀላቅ ያዘጋጀሁት መኮረኒ የማበስልበት ቃሌ ካደረኩት በኋላ እኩል እንዲሆንልኝ ዙሪያውን በማማስ ያስተካክለዋለሁ ከላይ ሜክሲካን ስታይል ቺዝ አደርግበታለሁ ያላችሁን ወይም የመረጣችሁትን ቺዝ መጠቀም ትችላላችሁ ኦቨኔን 350 ፋራናይት አድርጌ ለ10 ደቂቃ ሙቀዋለሁ መኮረኒ በቺዙን አስገባና ተመሳሳይ 350 ፋራናይት አድርጌ ለ30 ደቂቃ ብስዬው መለሳለሁ መኮረኒ በቺዙ ከ30 ደቂቃ በኋላ ይሄን ይመስላል ቆንጆ ሆኖ ነው የበሰለው ሰርታችሁ ለልጆቻችሁ መግቧቸው ይውዱላችኋል ለእናንተም ሳይበዛ ሞክሩት ምርጥ ነው አሰራሪን ኮደራችሁት ላይክ ኮሜንት እና ሼር አድርጉት አስተያየት ያቄካላችሁ መቀበላለሁ አመሰግናለሁ ደህና ሁኑ